አረብ ሀገር የተደረገ አስማት ሲፈርሳ ያለው አሜን አሜን ሲፈርሳ ያለው አሜን ሲፈርሳ ያለው አሜን ሲፈርሳ ያለው አሜን ሲፈርሳ ያለው አሜን እንግዲህ አንቺውን ከጌታ ጋር ተጣብቀሻል አሜን አሜን ሃሌሉያ ሙስሊም ሆነሽ ይወጣልሽ ስማለ አው ዝበይዳ ነው አሁን ግን ቀይረሽ አስቴር ቢልስ ቢውስ አስቴር ነው ማታራሴካ ማቶቬስ እንደ አስቴር ሞገሳ ማረግሻለሁ ልሻል አሜን ያው እንደ አስቴር ታሪክሽን አረጋዋለሁ ልሻል አሜን ፋውስ ያየኛሉ ልቤሲ ጀነ ለነፍሴ ሰላምን ስሻ ሸክም ሲከብደ ፈውስ የሆነ ነው ላይሽ ላይ ፈውስ የሆነ ነው ፈውስ የሆነ ነው እርግማን ተሰበረ አንድ ደቂቃ እንደ እንቅልፍ ይመጣብሻል ሃሌሉያ ያዛት እንደ እንቅልፍ ይመጣባታል አንድ ደቂቃ ፓወር አስተኛው ታሳርፈው ያየኛል ልቤ ሲጨነቅ ለነፍሴ ሸክም ሲከብድ ስንገላታ አምላኬ ሰማኛል ከእስልምና ምን ያለች ስሟን አሁንም ሌላ የቀየረች የእግዚአብሔርን ነገር የምትፈልግ ሴት አለች ወፍራም ነች ረዘም ያለች ነች የሀገር ልብስ ለብሳ ያለው እዚህ ጋር አካባቢ እንጥላታለው ረዘም ያለ ሴት ወፍራ ያለ ሴት ያለው የእግዚአብሔርን ነገር እየፈለግ ነው ቤተሰቦቿን ሁሉ ይዋጋል በመንፈስ የሚያት ወደዛ አካባቢ ነው ማለት እኔ እንደዚህም ስለሚታየኝ ነው የሰማይ አምላክ የእግዚአብሔር መንፈስ ነው የሚናገረኝ ማናማ ትሮላ ዲናማስ እኔ ስሟ ሳራ የምትባል ነው ማየው የሰማይ አምላክ አንዳንድ ሰው ግርም እያለው ነው ሳራ ማነው ስምሽ ሳራ የእግዚአብሔር መንፈስ ስለ ቤተሰቦችሽ ስለምንሽ ታለቅሻለሽ ስለ ቤትሽ ትጮሃለሽ ተናገረኝ እያልሽ ነው ቁጭ ብለሽ ስሜን ጠራው እያልሽ ነበረ ታዲያ ለዛ ነው እኔ ሰማው በመንፈሴ ያየኛል ወገቤ አሞኝ መቀመጥ ብሎ አቅቶኝ ነው ያለሁት ተጨንቀሻል ለምን አትፈውሰኝም አልሽ ጌታ ሆይ አንተን አልኜ ከሙስሊም ቤተሰቦቼ ጌታ ላትሻይ ላይሻልሽ ነው ወይ ጌታ ነው የተቀበልሽ ተባልኩ ስሟን ምን አረገችው ሳራ ቤት ሳራ አለችው ቀየረችው እኔ ደግሞ በመንፈስ ያለሁ ሱፐር ናቹራል ፓወር ወደኋላ የሚያያል ወደፊት የሚያያል ናጋራ ካቻ ናማስ አታጨበጨበ ብለጌታ የጌታ መንፈስ ይኸውልሽ ከወገብሽ ላይ ገመድ ሲበጠሰ ያለው አሜን ሲፈውስሽ ያለው አሜን ሲፈውስሽ ያለው አሜን ተሳቅቅ ያለው አባ ተራምጭ ቤቱን ላክቱ ተረከዝሽ እግርሽ ላይ አያለው ደግሞ እግርሽ ላይ ወደ ተረከተሽ ላይ አሜን አሜን የእግዚአብሔር መንፈስ ሲፈውስሽ ያለው አሜን እሺ ሰለል ልበይ እስቲ አንድ ሁለት ነይ እስቲ ወደ እኔ ፓ አው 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 አ ሮጥ እስቲ ወደዛ ሮጥ ጭብጨብ ያለው ሰው ለጌታ ሲ በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝም በጭብጨባ ሲ ልምጣ ወዳንተናው ላሞካሽ ባማረው ዜማ ላቆ ልምጣ በሉሲ ልምጣ ወዳንተናው ላሞካሽ
ባማረው ዜማ ጭብጨባ ይገባል ምንሲ ብቻ ኢየሱስ ቤቴ ጋር ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛ አሜን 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 መንፈስ ቅዱስ ነጋ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛ እንዲህ በሉሲ በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝም ልምጣ በሉሲ ልምጣ ወዳንተ ነው ላሞካሽ ባማረው ዜማ ላቆላምተ ልምጣ ወዳንተ ነው ላሞካሽ ባማረ ዜማ ላቆ ያማረውን መዝሙር ሲም ያማረውን መዝሙር ያማረውን ቅኔ ገና ጨምራል አልጠገብኩም እኔ ያማረውን መዝሙር ያማረውን ቅኔ ገና ጨምራል ጭብጨባ ለጌታ ሲ ብቻ ኢየሱስ ቤቴ ጋር ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛ አሜን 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 መንፈስ ቅዱስ ነጋ ካለ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛ እንደዚህ ነው አርለው ቃሉ የሚለው ኢየሱስም ሰምቶ ይላል ተደነቀና ተመለከተ እንዴ ማለት እውነት ላቸዋል በእስራኤል እንኳን እንዲህ ያለ ትልቅ እምነት አላየው ቃልን ብቻ ላክስለሚል ቃልን ብቻ ላክስለሚል እስቲ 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 አ እግዚአብሔር የሚፈልግ ሰው አለ ዛሬ በህይወታችሁ ላይ ቃል አወጣለሁ አሜን በነገራችሁ ላይ ቃል አወጣለሁ አሜን በህይወታችሁ ላይ ቃል አወጣለሁ የምትፈልጉ ሰዎች እንጃ ሰርጉት ሰርጉት ጌታ እንደዚህ ለኝ ብዙ እግራችሁን ሲአንቀሳቅሱት እንደዚህ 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 እሺ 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 እግራችሁን አው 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 አንቀሳቅሱት ፈውስ ይሆናልው ፈውስ ይሆናልው yes yes አንዴ አንዴ እንበለው እስቲ ይሄን ያውን መዝሙር ባ በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝም ልምጣ በሉሲ ልምጣ ወዳንተ ነው ላሞካሽ ባማረው ዜማ ላቆላምተ ልምጣ ወዳንተ ነው ላሞካሽ ባማረው ዜማ ላቆላምተ ያማረውን ያማረውን መዝሙር ያማረውን ቅኔ ገና ጨምራለሁ አልጠገብኩም እኔ ያማረውን መዝሙር ያማረውን ቅኔ ገና ጨምራለሁ እልልታለሁ ለጌታሲ ብቻ ኢየሱስ ቤቴ ጋር ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛ አሜን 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 መንፈስ ቅዱስ ነጋ ካለ ሙሉ ነው ይበቃኛል ዲስክ መሸራተት ተባልኩ ከዚህ በፊት ያልሄድኩበት ቦታ የለም ምን አሉ ዲስክ ዲስክ መሸራተት ተባልኩኝ ከዚህ በፊት ወደ 25000 ብር ምናም ጨረስኩኝ ባቅም ያልችልም አባት የሌላቸው ልጆች እያሳደግኩኝ ነበር ሻይ ቸርችሪ ምናም ለማሳደጋች ካቅም በላይ አድርጋ ቁራኛ ሆንኩኝ ከዛ ከሙስሊም ህይወት ላይ ጌታ ነቀበላለሁ ብዬ ወጣሁ ቤተሰቡ ሁሉ አገለለኝ
ግን በቃ ይሁን ጌታ ይሻለኛል በያልኩኝ። ከዛ ላይሻለሽ ነው ሃይማኖትሽን ቀየርሽው ተዋልኩኝ። ይሻለኛል ጌታ ይሻለኛል ይሻለኛል። ዛሬ አላፍርም አባ አንተን ይዤ ማፈር አልፈልግም። የሰው መሳቂያ አልሆንም እያልኩኝ ሁሌ ጸልያለሁ። እሺ አታሳቅቀኝ አባ እያልኩ ሁሌ ጸልያለሁ። ጸሎቴን ልጆቼ ይዋጋብኛል። በቃ እነሱ መንፈስ ልጆቼ ይታመሙብኛል። ግራ እግርሽን ሁሉም ቦታ የተይዥ ያለው ተሳቀቅ። በቃ መሄድ አልችል። ቆይ ቆይ ይቅርታ አድርጉልኝ። እኔ መቼስ የእግዚአብሔር መንፈስ ሲሰራ አንድ ሰው የማምን ሰው ነው እዚህ ውስጥ እንዴት ነው የሚያውቀው የሰውዬ ይላል። ይኸው ያንተን እያወቅኩ ነው አወጣሃለሁ። ይሁን የተሰወረ ነገራችሁን እግዚአብሔር ይነካል። የተሰወረ ነገራችሁን ይነካል። የተሰወረ ነገር ይነካል። አንተ እስቲ አንተ ቀይ ልብስከው እዛ ጋር እጁን ብድግ ያደርገው ንካ እስቲ ነው ከኋላክ እጀርስ ሰላም ነህ እንደምን እኔንስ ንካኝ እያልክ ነው ጌታን እንዲነካ እየፈለክ ነው ሁሉ ነገር የታስሯል እኮ እያልክ ነው። ታዲያ ትክክል ከሆነ ደግሞ እኔንም ይጥራኝ እያልክ ነው። አዎ እያልኩ ነው። ስለዚህ አዝመራ የሚል አየሁኝ ስሜ ነው የኔ እጣ የኔ እጣ ከየት ነው ከየት ነው ሲ ነው ከላይ ነው ከላይ ከሰማይ የመጣ ነው ከላይ ነው ከላይ ነው ከላይ ከሰማይ የመጣ እንዲበል ሲ ስለምድሩ ስለሚታየው አላልኩም እኔ ሰው ከሚያስበው በርግጥ ይለያል እኔ ስጣዬ ወጣልኝ ብዬ አፌን ሞልቼ ማወራ ውጣ ማን ነው ማን ነው ጌታ ኢየሱስ ነው ከአብ ተልኮ ከላይ የመጣ ነው ከላይ ነው ከላይ ነው ከላይ ከሰማይ የመጣ ነው ከላይ ነው ከላይ ነው ከላይ ከሰማይ የመጣ የኔ ጣበልሲ የኔ እጣ የኔ እጣ ከየት ነው ከየት ነው ነው ከላይ ነው ከላይ ከሰማይ የመጣ ነው ከላይ ነው ከላይ ነው ከላይ ከሰማይ የመጣ በጣም ገርመዋል። በጣም ንገር። በቃ የሚገርም ነገር ነው። በቃ እስቲ ይሄ ሰው የኔን ደሞ የሚያቅ ነገር ደሞ የኔንም ስም ይጥራ ይያልክ ተመለከትኩኝ። በጣም ታዲያ እኔ እንደዚህ ደስ ይለኛል። ይገርማል። ቢፈታተኝ ሰው ወዳለኝ እኔ ማና ማታ ና ና ና ና ና ና ና ና ና ይ እስቲ ተወድታላችሁ ጌታ እስቲ ቀባት በሉ እስቲ ሁሉንም ሳንጥቆ አራይ ሰማም ሁሉንም ሳንጥቆ አፈራርሶ ይሄዳል። የማምሩቱን እንኳን ቢሆን ጠርምሶ ይሄዳል። ጭብጨባለው ሶስቲ ለጌታ ገና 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 ነው ገና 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 ነው ገና ነው የአባቴ ስራ ገና ነው በኔ የጀመረው ገና ነው መቼ ተፈጸመ ገና ነው ማን ነው በቃ ያለው ገና ነው የኢየሱስ ስራ ገና ነው በኔ የጀመረው ገና ነው መቼ ተፈጸመ ገና ነው ማን ነው በቃ ያለው ገና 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 ነው ገና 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 ነው ገና ነው የአባቴ ስራ ገና ነው በኔ የጀመረው ገና ነው መቼ ተፈጸመ ገና ነው ማን ነው በቃ ያለው
በእውነት እኮ ሚገርም ነገር ነው። እኔ እየጠራው ያለሁት ሰዎች መንፈስ ቅዱስ ያመጣልኝ ነው። እሱ ገርሞት ነበር እስያስጠግለት ምን ይያልከ ነበር? እስኪ ይጥራኝ ይያልኩ ነበር። እኔ የመጣው ተቸግሬ ነው የመጣው። አው አንተ እውነት ነው ትከክል ነው እንዴት ነው ይያልከ ነበር? ለማውቅ ትፈልጋለህ? በጣም ይጥራተው። ይሄ ሰው እንዴት ነው የሚያቆም? የሚያቆነ እኔን ጥራኝ ያልከ? አው ይያልከ ያውል። ምክንያቱም አንድ ነገር እርግጠኛ ነኝ አንተን በምንም ላቅ እንደማልችል። አውቆ አወቀር? እኔ ጨለማው ስለማይ ምንድነው እምነት? ኦርቶዶክስ ነኝ። yes እኔ ኦርቶዶክሶችን በጣም ወዳለሁ ይገርማል። okay thank you ጥራኝ ይያለ ነበር። ሲውነት ነው ይሏቅ ይያለ ነበር። ሶቶ ኮሮሺ ለብራካና ሲላ ቬንተሲክ ማንታ ነገር ሁሉ ታስሯል። በጣም ሁሉ ግራ ገብቷል። አዎ ምንም እንዳሰራ ነገር ሁሉ ያዘ አይምሮ ሁሉ ተይዞ ነበር ማየው። አዎ ልክ ነው። ሀ ልክ ነው። እንቅልፍ ሁሉ በትክክል አተኛ አልተኛ። ስንት ጊዜ ሆነ? ቆይቷል በትክክል አተኛ። አዎ ዛሬ ይኸው የተኛበት ሳታቅ ነው የምተኛው። እሺ አሜን። የጌታ መንፈስ አንድ ጠይም ወንድም ይሄ መስለኛል አያለው በመንፈሴ ሲፈታተው ያለው ዘላለም ይባል። ዘላለም ወንድም ነው። የእግዚአብሔር መንፈስ ቀንበር ሲሰብራ ያለው አሜን። እሺ ነው ምንም ጌታ ሆይ በልስቲ ጌታ ሆይ እወድሃለሁ አመሰግናለሁ ጌታ ኢየሱስ ክርስቶስ ጌታ ኢየሱስ የህይወቴ አዳኝ አድርጌ በልቤ እቀበላለሁ በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምናለሁ። ጥላይት አይሮች ይጨፍ ጥላይት እንኳን ደስ ያለ። ከዚህ በኋላ አንተ 48 ሰዓት ሳይሆን እንደ ሰው ተተኛለ እንደ ሰው ተነሳለ ነገሮች ሁሉ ይሳኩልሃል። ክብር ለእግዚአብሔር ይሁን። ፈረሰ አሜን። ከቀለበቱ ላይ ፈርሷል። አሜን። ይሄ በቃ ምን አልኩኝ? ከእስልምና ምን ያለች ስሟን አሁንም ሌላ ይቀየረች። የሚገርምሽ በሁለቱም ስም ላይ ተደግሟል። አንደኛ የሚገርምሽ ማለት ነው አ ሸረፋ በሚባል ድግምት ሰርተውብሻል። አ ሸረፋ የሚገርም ነገር ነው። አባቴ ነው በደንብ ስሚኝ። ዘይነባን በሚል ተሰርቷል። እኔ ስሜ የሙስሊም ስሜ ነው። አ የሙስሊም ስምሽ ማን ነው? የሙስሊም ስሜ ማን ነው? ዘይነባ። የሚገርምሽ ነገር ሳራ ልንገርሽ ነይ። አሁን የእግዚአብሔር ቅባት ወደ አንቺ ይመጣል ፈውስ ደግሞ ያደርጋል። አሜን ነው ወይ? አሜን። ይኸውላችሁ የእግዚአብሔር መንፈስ ታምናላችሁ? ካና ቴለ ደነሴ ፓልቶ ነውሱ እሺ ታንቀሳክሽ እንዴት ነው? የለም አው ለቀቀ አው ተቀመጠሽ ያመመሽ አልነበረ? ተሳቀኩኝ ሁሌ እነዚህ ያው ልጅ አቅፌ መቀመጣልች ምን ተሳቀኩኝ ጌታ ሆይ እላለሁ ሁሌ በቃ መች ነው እንደዚህ ተራ ጠፋ እንዴት ጠፋ? አው የለም የለም አው ጌታ ቃል እኮ ነው ቃል በሉስቲ ይዞኛል አው የሚገርምሽ እጅሽ ላይ ሁሉ መለከት ይደነዝዛል። እጅሽ ይደነዝዛል። እጅ እንዲህ መጠራራት አልችልም። እዚህ ጋር እዚህ ድረስ ሸምቆ ይዘኝ እንዲከያስኩኝ በቃ ተሸማቆ ይቀራል። አሁን ግን እሺ እኔ እንዳንቺ የተሸፋፈነ ሰው ሳይ ደስ ይለኛል። እዛ ጋር ሸፈርፈን ያልሽ ቀይ ነገር የለበሽ እሺ ፋኑ ነው ፋኑ ፋን ነው ነው የማቀው ወይ ፋናዬ ነው የማቀው? ፋን ማን ነው? ፋኑ ነይ። አይ
አይጥልም አይረሳም በጣም በችግር ውስጥ ነው ያለሽው ተጨቀሽ ነው ያለሽው ጌታው የተናገረኝ ይያልሽ ነው የሰማይ አምላክ እግዚአብሔር ይዳሰኝ ይያልሽ ነው ሁሉ ነገር ግራ ገብቶሻል ቤታችሁ ሁሉ የሚረብሽ መንፈስ አለ ነገር ሁሉ እየተደበላለቀ ነው ቋንቋው ሁሉ የሚደባለቅ መንፈስ አለ የሚያጋጭ መንፈስ ያለውኝ መታራ እኔ አላቅም የሆነ ሀረብ ሀገር ላይ ሊያስደግም ያለ የመተት አሰራር ከዛ ሲፈርስ አየሁኝ አሜን ሀረብ ምድር ውስጥ ነው ሀረብ ሀገር ውስጥ ያለውኝ ሲፈርስ ያለውኝ አሜን የተሰራ ነገር ሲፈርስ አየሁ አሜን ጥፋ ያዟት ፓወር ሄል ለቃተና አይዞሽ ተነሽ በቃ አስተገለማይ ጌታ ወይ በስቲ ጌታ ሆይ እወድሃለሁ ዛሬ የህይወቴ አዳኝ አድርጌ አንተን እቀበላለሁ አምናለሁ አሜን በጌታ በኢየሱስ ስም ነገርሽ ሁሉ ተፈቷል አሜን ነገርሽ ሁሉ በኢየሱስ ስም ፈውስ ይሁን ማቴዎስ ላይ ጸልይኝ ማቴዎስ በኢየሱስ ስም ነጻ ይውጣ አሜን እርግማን ሰበር አሜን በኢየሱስ ስም ተፈወስ አሜን ሲፈታታው ያለው ማሳ ቶራ ታሲ ዘይረባም ሳራም ተፈታው ልጅ ሁለት መንፈስ የሚቀባበል መንፈስ አለ ዋይራ ያለው እንደ ሽቦ የሚመስል በዚህ በዛ ያለው ሽቦ የሚመስል ነገር አያለው ዋየር ጉባኤውን ለመቃወም የሚሞክር መንፈስ አያለው አንደኛዋ ሴት በትክክል የታሰረች ነች ሌላ ቡዳ ያለው መተትና ቡዳ ይዟት ሊሮጥ ይፈልጋል አልቻለም ናውጣ በዛም አለ ና ይሄ ኃይላችሁ የሚሰበርበት ቤት ነው ይሄ የመንፈስ ቅዱስ ቤት ነው እናንተ እዚህ መቆም አትችሉም ኢየሱስ ብቻውን የጌቶች ጌታ ነው ለጌታ ክብር ቡዳ ናንተም ቡዳ አውጡት አውጡት ናውጣ አንተ ያውልም በግራና በቀኝ መታው አሌሉያ አንተ እባብ አባ አሜን እሺ አሳይ እንዴት ነው እሺ እየተመዘዝካ እዩት ያ አባ ናው ደዚ ወደዚ ቶሎ እዩት የእባብ መንፈስ ነው ተስብር ተፍስለ አባ አቤት እሺ እየተመዘዝክና ቶሎ እንዴት ነው ምላስህ አ እንዴት ያረክ ነው? እዩት ብላሱን። እዩት። ዳስብርት ኦፍ ስኔክ ይባላል የእባብ መንፈስ ነው። ያስቆር ለዛሬ? ያስቆር ለ? አ? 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 ለማልጥ ነበር። ታመልጥ ነበር? አዎ። ያስቀር ለ? ብዙ አይነት የመናፍስ ስራዎች አሉ። ዛሬ አንድ ነገር ነግራችኋለሁ። ኢየሱስ ማንኛውንም ቀንበር ከላያችሁ ላይ ያፈርሰዋል።
አንተ ክፉ አንተ ክፉ ና ና ወደዚህ ዞር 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 እዩት እየተመሰስክ ቶሎ እንዴ ነው የምትሳበው በትክክል ምላስህን እያሳየህ ምላስህን ምላስህን አሰማ ድምፅህን አንተ እባብ አስጠግልኝ እባብ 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 የእባብ መንፈስ ነህ እባብ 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 ምን ምን አረካት ብዙ ነገር አድርጋታለሁ ተናገር ቶሎ ብዙ ነገር ምን ምን እንዳይከናውንላት አድርጋታለሁ አስለቅሳታለሁ ታስለቅሳታለህ እንዳይከናውን ታደርጋለህ ሌላስ እንዳትማረም ብሎ ተዘጋታለሁ አይምሮን ዘጋለህ ሌላስ እንዳትሰራ ድካም ተለቀቃታለሁ ድካም ተለቀቀባታለህ እንዳትሰራ አስጠላታለሁ ራስዋን እንድታጠፋ አደርጋታለሁ ራስዋን እንድታጠፋ በሉታል በኢየሱስ በኢየሱስ ሲነዳ ያለው ሲነድ ከሆዷ ጀምሮ እስከ አንገቷ አባብ ነው የማየው አባብ ነው እስከ አፏ ድረስ አያለው አባብ ተይዳለ ተይዳለ ታዳፉ ከራ ለዚህ ነው በሉታል በኢየሱስ ፈልሶስ ከተጮና አን ሁለተኛ ነደደ ሁለተኛ ጮና የመጨረሻ ጮና ወጣ ይውት እንግዲህ ጮና ጥላት አውት ወጣ እንዳትመለስ እንዳትመጣ ጥፉ ያየኛል ሆ ልቤ ሲጨነ እንዲህ በሉ ያየኛል ሆ ልቤ ሲጨነ ለነፍሴ ሸክም ሲከብድ ስንገላታ ሰንገላ ያየኛል ሆይ ከጎናችሁ እንዲበሉት ያያል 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 በሉት አራ ሳምሮን የሚያየው ጌታ አረ ያያል እንደምን ነሽ አይዞሽ አታልቅሽ አታልቅሽ ለሰይጣን አይዞሽ የት ነው የምትኖሪው እዚህ ነው ጣፎ ጣፎ አዎ በጣም ነው የምትጨነቂው አው በጣም ጨነጋ እባብ ሁሉ ይመጣብሻል አው በመኝታሽ ላይ በቀን እባብ ይታይሻል አው እንዴት ነው የሚታይሽ ይታየኛል በጣም በጣም ያስፈራኛል ምንም ይታይሽ እባብ ይታየኛል እባብ አው ቀን ይታይሻል አው ድማታ ማታ ጥቁር እባብ ይታያል ጥቁር እባብ ይመጣል አው እዛ ወሊሶ ውስጥ ይመለከ የነበረ መንፈስ ነበር ሲገበርለት የነበረ መንፈስ አው አገረሽ የት ነው? ወሊሶ ወሊሶ የውልሽ በዛ በዘመዶች በአያቶችሽ መካከለ ይታረድና ፈርስ ሁሉ ይቀቡ ነበሩ። አው አረለ? አው ፈርስ ይቀባሉ። አው አ? አው አንቺ ሳታቂ በልጅነትሽ ለመንፈስ ተሰጠሻል። አው አረለ? አው ዛሬ ከዛ ኪዳን ጋር ተለያየሽ። ቡኒ ድሮ በዛ በቤታቹ ላይ እዛ ማለት ነው ክፍለ ሀገር ቡና የተፈላ አባብ ይመጣል ያ ቃሉ ነው ሁሉ አባቡ ይመጣና ድንገት መሬት ስንጥቅ ብሎ ውስጥ ይገባል መሬት ውስጥ ቡናው ሁሉ ይደፋለታል የተለያየ ነገር ይደረግለታል ያ መንፈስ ነው አንጂ መጥቶ አባብ ሲከታተልሽ የምታየው ከዚህ ቀን ጀምሮ ግን አልቋ አሜን ያየኛል ሆይ እንኳን ደስ ያለሽ ልቤ ሲጨነ አባት ሲወድሻል ኢየሱስ ይባላል ሲያስጠግላት ጌታ ሆይ በእስቲ ጌታ ሆይ ወዳለሁ ይወዳለሁ ዛሬ ዛሬ አንተን አንቴ እቀበላለሁ ይቀበላለሁ ጌታ ኢየሱስ ሆይ ጌታ ኢየሱስ የህይወቴ የህይወቴ አዳኝ አድርገህ አዳኝ አድርገህ እቀበላለሁ ይቀበላለሁ አሜን አሜን ወሊሶ ውስጥ
ሙሉ ምትባላየው ሂቴ እህትሽ ነች? አዎ። እሷም ጤና የላትም። አዎ። ያማታል፣ ትጨነቃለች። አዎ፣ ሁሌ ትታመማለች። ይኸውልሽ አንቺን ሲፈውስ ሙሉን በዚህ ሰዓት ሄዶ ሲፈውሳት አየሁ። አሜን። ለምን እንደሆነ አላውቅም፣ ስለ ሙሉ ትጨነቂያለሽ። አዎ፣ በጣም ይጨነቃል። ስታለቅሽ ነበረ። ለአጣት ነው ወይ ልትሞት ነው ወይ እያልሽ ስትጨነቂ አየሁ። ትልቁ ጭንቀትሽ ከአንቺ በላይ ስለ ሙሉ ነው። ሙሉ ግን ተፈወሰች። አሜን። እስኪ እንደዚህ በሉ፣ ያየኛል ልቤ ሲጨነቅ ለነፍሴ ሰላምን ስሻ ሸክም ሲከብደኝ ስንገላታ አምላኬ ሰማኛል ወይ? እጃችሁን ዘርግታችሁ ያያል ይረዳኛል ሳዝን ልቡ ይነካ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎ ያያል፣ አዎን ያያል ይረዳኛል ሳዝን ልቡ ይነካ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።